ይደርሳሉ። አልጋቸውን ይዘው ይሄዳሉ። መቼ የኛ ዋዛ ነው አልጋራ ሸክሞ የሚያወጥነው? እንግዳችን ገና ድል ያደርጋል። እግዚአብሔር ቃል ገና ለምን ይዞራል? ለራቱም ማመሰሪ ማመሰሪ ሙሪናውታል ያሸንፋል። አንቺ ሴት እንደ እምነትሽ ይሁንልሽ አለ ጌታ። በቃ እሱ ቃል ያወጣል። ቃል ሲነገር ሰዎች ሲያምኑ ይሆንላቸዋል። እግዚአብሔር በእምነት ቃሉን ለሚቀበሉ ሁሉ ይሆናል። ኢየሱስ ጌታ ነው። ተባረኩ። በዘፍጥረት ምዕራፍ 7 ላይ የእግዚአብሔር ቃል የሚለውን አጭር ቃል እንከፋፈላለን። እንዲህ ይላል ምዕራፍ 7 ቁጥር 16 ላይ እንዲህ ነው የሚለው፣ ኖህና ቤተሰቡም ወደ መርከብ ገቡ ይላል። እግዚአብሔርም እንዳዘዘው ወደ መርከቡ ገቡ። እግዚአብሔርም በስተኋላው ዘጋበት። እግዚአብሔርም ከበስተኋላው ዘጋበት። የጥፋትም ውሃ በምድር ላይ 40 ቀን ነበር። ውሃውም በዛ። መርከቢቱንም አነሳ፣ ከምድርም ወደ ላይ ከፍ ከፍ አለች። ውሃውም አሸነፈ፣ በምድር ላይ እጅግ በዛ። መርከቢቱም በውሃ ላይ ሄደች፣ ውሃውም በምድር ላይ እጅግ በዛ፣ አሸነፈ። ከሰማይ በታች ያሉ ታላላቆች ሁሉ ተሸፈኑ። ውሃውም 150 ቀን ቆየ ይላል። እግዚአብሔርም እንዳዘዘው ኖህና ቤተሰቡ መርከብ ውስጥ ገቡ። እግዚአብሔርም ከበስተኋላው ዘጋበት ይላል። ወገኖቼ ሆይ ዛሬ የምናየው እንግዲህ አጭር ነገር፣ እግዚአብሔር ኖህን ወደ መርከብ ግባ ካለ በኋላ ከገባ በኋላ እግዚአብሔር ምን አረገበት ይላል? ዘጋበት። ማን የዘጋው? እግዚአብሔር ነው የዘጋው። ከውጭ ዘጋበት፣ ከውስጥ ኖህ አይደለም የዘጋው። እግዚአብሔር ግባ አለው። እንስሶች ገቡ፣ ሁለት ሁለት ሆነው፣ እሱም ከቤተሰቡ ጋር ገባ። ከዛ በኋላ እግዚአብሔር ግባ አለው። ከገባ በኋላ ዘጋበት ይላል። እግዚአብሔር አስገብቶ ቆለፈበት፣ ዘጋው፣ ዘጋው። መልእክት ያለው ይሄ ነው ወገኖቼ። ዛሬ እንግዲህ እንዲህ በሚል ነው እግዚአብሔር የዘጋው ለበጎ ነው። እግዚአብሔር ይዘጋል፣ እንኳን ዘጋው ለበጎ ነው በሚል ነው ዛሬ ወገኖቼ። እንኳን ዘጋው ለበጎ ነው። ይሄንን ነገር ነው በውስጤ በጣም የሞላው። የዘጋው ጌታ ራሱ ነው። ነገር ሁሉ ለበጎ ነው። ለአንዳንዶቻችሁ ይሄ መልእክት ነው። ሁልጊዜ እግዚአብሔር ይከፍታል ብቻ ነው የሚሰበከው አይደለም። እግዚአብሔር ይከፍታል ብዙ ጊዜ እንሰብካለን። ዛሬ ደግሞ እግዚአብሔር ይዘጋል ነው። እግዚአብሔር ይዘጋል። እግዚአብሔር መክፈት ብቻ አይደለም ይዘጋል። ይሄንንም ክርስቲያኖች ማወቅ አለብን። ሁልጊዜ ይከፈትልሃል አይደለም፣ ሁልጊዜ ይከፈታል አይደለም። አዎ ሰይጣን የዘጋውን እግዚአብሔር ይከፍታል፣ ስጋ የዘጋውን እግዚአብሔር ይከፍታል። አሁን ደግሞ እግዚአብሔር እንደሚዘጋም ማወቅ በክርስትና በጣም ጠቃሚ ነገር ነው። አንተ ጻድቅ ሆነ፣ ኖህ ጻድቅ ነው፣ እግዚአብሔርን እየፈራ የሚኖር ነው፣ እግዚአብሔርን እያከበረ የሚኖር ነው። ግን እግዚአብሔር ዘጋበት። ስለዚህ አንዳንድ ጊዜ ወገኖቼ እግዚአብሔርን እየፈራችሁ እግዚአብሔርን እያከበራችሁ እየጾማችሁ እየጸለያችሁ እግዚአብሔር ይዘጋባችኋል። ይሄም ማወቅ አለብን። ብዙዎች ጊዜ ሲዘጋብን ግራ እንጋባለን። እንዴት ይዘጋብኛል? እኔ ጻድቅ እግዚአብሔርን እየፈለግኩኝ ጌታን እየፈለግኩ እንዴት ይዘጋብኛል? እንዴት እኔ ክርስቶስን እየተከተልኩ እንዴት ይዘጋብኛል? እኔ እየጾምኩ እየጸለይኩ ለምንድን ነው የሚዘጋብኝ ብለን ጥረት እናደርጋለን። ወገኖቼ የእኛ ድርሻ መጾም፣ መጸለይ፣ በቅድስና መኖር፣ ትክክለኛውን የክርስትና ሕይወት መኖር ነው። ያን እየኖርን ነገሮች ከተከፈቱ ደስ ይለናል። ግን ያንን እያደረጋችሁ በቅድስና እየኖራችሁ እግዚአብሔርን በአግባብና በትክክል እየተከተላችሁ በቅድስና ሕይወት እየኖራችሁ ነገር ተዘግቶባችሁ ላለ ለእናንተ ነው መልእክቴ። ለእናንተ እህቶች፣ ለእናንተ እናቶች፣ እግዚአብሔርን በመፍራት ላላችሁ ለእናንተ ነው የመልእክቱ። ነገር ዝግት ያለባችሁ ካለ ዛሬ መልእክት ይሄ ነው። የዘጋው ራሱ ጌታ ነው። ነገር ሁሉ ለበጎ ነው። እንደሚዘጋም ማወቅ አለባችሁ። ዘጋበት ይላል። ዘጋበት። እግዚአብሔር የዘጋውን በኢየሱስ ስም ልቀቅ ብትይው አይከፈትም። እግዚአብሔር ነው የዘጋው። ኤርምያስም አንድ ጊዜ ሲናገር ኤርምያስ ምዕራፍ 3 ቁጥር 8 ቁጥር 9 ላይ እንዲህ አለ። ምዕራፍ 3 ከ8 እስከ 9 በጠራው ጊዜ ጸሎቴን እግዚአብሔር ከለከለኝ አለ። መንገዴን በተጠረበ ድንጋይ ዘጋው፣ ጎዳናዬንም አጣመመው ይላል። አይገርማችሁም? ነቢዩ ኤርምያስ
የእግዚአብሔርን ፈቃድ እያደረገ ያለ ሰው፣ እግዚአብሔርን እያከበረ የሚሄድ ሰው እግዚአብሔር በጠራው ጊዜ ጸሎቴን ከለከለ ይላል። አንተ በቅድስና እየኖርክ፣ አንቺ በቅድስና እየኖርሽ፣ እግዚአብሔርን እያገለገልሽ፣ ምንም በመጥፎ ሕይወት ሳትኖሪ እየጸለይሽ፣ እግዚአብሔር ከከለከለሽ ለበጎ ነው። እግዚአብሔር ከከለከለ ለበጎ ነው። አትመረር፣ አትዘን። እየተጸለየልሽ እየተጸለየልህ በትክክል እየኖርክ የሚወቅስ ነገር ሳይኖር ነገር ጸሎት ተከልክሎ ከሆነ ለበጎ ነው። እግዚአብሔር መንገዴን በተጠረበ ድንጋይ ዘጋው ይላል። አገልጋይ ነቢዩ ተዘጋበት። እግዚአብሔር ይዘጋል። በተጠረበ ድንጋይ ማለት ምን ማለት ነው? ምንም እንዳይወጣ። ያልተጠረበ ድንጋይ በሆነ ቢዘጋ ሾልኮ በዚህ ሰው ሊወጣ ይችላል። የተጠረበ ድንጋይ ግን ከተዘጋብህ የትም አትወጣም፣ የትም አትወጭም። በቃ ቁልፍ ነው። ሾልኮ እንኳን መውጣት አይቻልም። በተጠረበ ድንጋይ መንገዴን ዘጋው። ኖህ ላይ መጣና እግዚአብሔር ዘጋበት። ሐና ትጸልያለች ትጸልያለች፣ እግዚአብሔር ማኅፀኗን ዝግት። እግዚአብሔር ይዘጋል። ከፍታል ብቻ አይደለም ሁሌ መስማት ያለብን፣ ይዘጋል። ክርስቲያኖችን ማወቅ አለብን። ይዘጋል። ሐዋርያ ጳውሎስ ጸለየ። ይህን ነገር እንዲያነሳለት የሆነ የሰይጣን መውጊያ ነበር። እባክህ አንሳልኝ፣ እባክህ አንሳልኝ ጌታ ሆይ ያለ ሲል እግዚአብሔር ዝግት። ጸጋዬ ይበቃል፣ ዝግት አደረገበት፣ አለቅ። እያገለገለ ነው ያለው፣ እየሰበከ ያለ ሐዋርያ ነው። ዘጋበት ለተወሰነ ጊዜ። እግዚአብሔር ወገኖቼ ለአጭር ጊዜ ይዘጋል። እግዚአብሔር ለተወሰነ ጊዜ ይዘጋል። ይሄን እወቁ። ሁሉ ከሰይጣን አይደለም፣ ሁሉ ከአጋንንት አይደለም። አንተ ከእግዚአብሔር ፈቃድ ውጭ ከወጣ የሚዘጋብህ እሱ ሰይጣን ነው። ከእግዚአብሔር ፈቃድ ውስጥ ካለ ግን ነገር ሁሉ ለበጎ ነው። እግዚአብሔርን ለሚተማመኑ እንደ ስሙ ለሚኖሩ ነገር ሁሉ ለበጎ ነው። ስለዚህ ቶቼና ወንድሞቼ በዚህ መስመር ያላችሁ ተዘግቶባችሁ ያለ እየጸለያችሁ ጸሎታችሁ የተከለከለ እየሄዳችሁ ዝግት ያለባችሁ ቢዝነሳችሁ የተዘጋ ሕይወታችሁ የተዘጋ ብዙ ነገራችሁ ዝግት ያለ ስትጸልዩ መልስ ያጣችሁ ምን አድርጌ ነው ምን አጥፍቼ ነው አትበሉ። በቃ ዋናው በእግዚአብሔር ቃል ሕይወታችሁ መርምሩ። ጤናማ ከሆናችሁ ምንም ስላጠፋችኋል ዘጋው። ኢዮብን እግዚአብሔር ዝግት አረገበት። ጻድቅ ነው፣ እግዚአብሔርን የሚፈራ ነው። ዝግት አረገበት። በቃ ብዙ ነገሩን ዘጋበት። እግዚአብሔር ይዘጋል። በተጠረበ ድንጋይ ይዘጋል። ዛሬ ለሰይጣን ንገሪው፣ ይሄ ተዘግቶብሽ፣ ያ ተዘግቶብሽ ምን ዋጋለሽ ለሚለው፣ አዎ እግዚአብሔር ይዘጋል። ኖህንም የዘጋበት እግዚአብሔር ነው። ሃሌሉያ። እግዚአብሔር እንደሚዘጋ ይሄን ካወቅ ሕይወትን ሚዛናዊ በሆነ መኖር ትችላለ። አለዛ በቃ ያንን ለማስከፈት የማይሆን ቦታ ትሄዳለ። የማይሆን በቃ መልእክት የሆነ ነቢይ የሆነ ቦታ ትሄድና ግራ ትጋባለ። እግዚአብሔር ሲዘጋብህ እግዚአብሔር ጸጥ ብለህ ጠብቅ። እግዚአብሔር ይከፍታል። ሃሌሉያ። የዘጋ እግዚአብሔር ደግሞ ይከፍታል። ራሱ ኖህን ከዘጋበት በኋላ በጊዜው ከፍቶለታል። እግዚአብሔር ለዘላለም አይዘጋብህም። እግዚአብሔር ለዘላለም ዘግቶ አይቀመጥም፣ ግን ለጥቂት ጊዜ። እግዚአብሔር ለበጎ ለመልካም ለሶስት ነገሮች ነው ኖህን የዘጋበት። ይኸውልህ ሲዘጋብህ የሚሆነውን ነገር በደንብ ካወቅህ አትጨነቅም። ሲዘጋብሽ የሆነ ካወቅሽ በቤተሰብ ደረጃ በግለሰብ ደረጃ እግዚአብሔርን ፍሩ። እናንተ እግዚአብሔርን አክብሩ። ክርስቶስ ኢየሱስን የሚገባውን ሕይወት ኑሩለት። ከዛ ከተዘጋብህ ለበጎ ነው። ለሶስት ዓላማ ነው። ሶስት ነገር ነው የሆነው። እግዚአብሔር በኖህ ላይ ሲዘጋበት ሶስት ነገር ሆነ። የመጀመሪያው ምን እንደሆነ ታውቃለህ? ሲዘጋበት ምን ሆነ? እግዚአብሔር የዘጋበት የጥፋት ውሃ እንዳይገባበት ብሎ ነው የዘጋበት። ለጥቅሙ ነው የዘጋብህ፣ ለጥቅሙ ነው። ጸሎትሽ የተከለከለው ለጥቅምሽ ነው፣ እንዳይገባበት ነዋ። 40 ቀንና 40 ሌሊት ዝናብ ነው የዘነበው፣ የማያቋርጥ ዝናብ፣ ጎርፍ ማዕበል ነው የመጣው። ስለዚህ ጎርፍ ከሚወስደው ገብቶ መርከብ ውስጥ ዘጋበት እግዚአብሔር። ስለዚህ ዛሬም አንቺ በማታውቂ ሁኔታ፣ አንተ በማታውቀው ሁኔታ የመጣ ጎርፍ አለ። ሊያሳልፍ ነው ነገርህን፣ የቤተሰብህን ነገር የዘጋው ለበጎ ነው። ቢከፍተው ኖሮ ተጠራርጎ ይወስዳቸው ነበር። ገብቶ እግዚአብሔር ለበጎ ነው። ስለዚህ ዝም ብለህ ጠብቅ፣ እግዚአብሔር ራሱ ይከፍታል። ሁለተኛ የተዘጋበት ምክንያት ምንድን ነው? እግዚአብሔር ወደፊት ሊያስኬደው ነው። ቃሉ እንደሚለው ውሃውም በምድር ላይ በዛ፣ መርከቢቱም ወደፊት ሄደች ይላል። ሃሌሉያ ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ጌታ ነው። ወደፊት ቆማ የነበረችው ረጅም ዘመን ቆማ የነበረችው መርከብ እግዚአብሔር ሲዘጋባት ውሃ መጠ ወደፊት መሄድ ጀመረች። ነገርሽን ወደፊት ሊያስኬደው እንጂ ወደኋላ አይጎትትም። እግዚአብሔር ሲዘጋ ወደፊት መርከቢቱ ሄደች፣ መሄድ ጀመረች፣ መንቀሳቀስ ጀመረ። እግዚአብሔር ሲዘጋብህ ነገርን ሊያንቀሳቅሰው ነው። አንተ ዘጋብኝ ትላለህ፣ እግዚአብሔር ያንቀሳቀስልሽ ነው።
አታቂውም እንዴት እንደሚያንቀሳቀሰው። እግዚአብሔር በዓላማ የሚሰራ ነው፣ ሊያስጨንቅ አይደለም፣ ለበጎ ነው፣ ሊያንቀሳቅሰው ነው ነገርህን። ተዘጋብኝ ያልክ ሰው እየተንቀሳቀሰልህ ነው ያለው። አንተ ቆም ያለው ብለሃል፣ እየሄድክ ነው። አንዳንዴ ያለቀልን ስንል እግዚአብሔር እያስኬደን ነው። ስለዚህ ነገር ሁሉ ለበጎ ነው። እግዚአብሔር ሲዘጋብሽ፣ እግዚአብሔር ሲዘጋብህ ከክፉ ነገር ሊያስመልጥ ነው። እግዚአብሔር ሲዘጋብህ ደግሞ ነገርን ወደፊት ሊወስደው ነው እንጂ ወደኋላ አትቀሪም። አሜን፣ ሃሌሉያ። ከጌታ ጋር ሆኖ ወደኋላ መቅረት የለም። ራስ እንጂ ጅራት አትሆኝም። ሃሌሉያ። እንኳን ዘጋው፣ ጠብቂው፣ እግዚአብሔር ይከፍታል። በሶስተኛ ደረጃ እግዚአብሔር የዘጋበት አድራሻሽን ሊቀይር ነው። አድራሻ ሊቀየር ነው። እቺ መርከብ ረጅም ዘመን እዚህ ነው የቆየችው፣ አንድ ቦታ ተገትራ። ያ ግን እግዚአብሔር ከዘጋባት በኋላ ውሃው ከመጣ በኋላ የት ነው የተገኘችው? አድራሻዋ ተቀይሮ አራራት የሚባል ተራራ ላይ ተገኘች ይላል። መርከቢቱም በሰባተኛው ቀን አራራት በሚባል ተራሮች ላይ ተቀመጠች። ሸለቆ ነበረች በፊት ያለችው፣ አሁን እግዚአብሔር ወስዶ ተራራ ላይ አራራት ላይ ያስቀመጣት። አንተ የተዘጋብህ ከፍታ ላይ ሊያስቀምጥ ነው። የዘጋብሽ ከፍታ ላይ ሊያስቀምጥ ነው። መርዶኪዎስ ተዘጋበት። የእስራኤል ሕዝብ የሞት አዋጅ ታወጀበት፣ ተዘጋባቸው። ሃማ ዘጋው ብዙን ነገር። ነገር ግን ወገኖቼ ሆይ መጨረሻው እግዚአብሔር ሲከፍተው የተገኘው መርዶኪዎስ የት ነው? ቤተ መንግሥት ነው የተገኘው። በንጉሥ ፈረስ ላይ፣ ንጉሥ ለሚወደው ተራራ ላይ ሊያስቀምጥሽ ነው። ዛሬ ተዘጋብህ አትዘን። እግዚአብሔር የዘጋው ለበጎ ነው። ሊያጠፋ አይደለም። ኖህን ሊያስጨንቅ አይደለም። ከአንበሳው ከጊንጡ ጋር ከእባቦች ጋር ነው የዘጋበት። ደስ አይልም ሲዘጋ። 150 ቀን 5 ወር ተዘግቶበት ከእንስሳት ከአራዊት ጋር በጣም በሚያስጨንቅ ሁኔታ ነው ያሳለፈው። ግን መጨረሻው ከፍታ ነው። ሃሌሉያ አሜን። ስለዚህ ዛሬ ነግራቸዋለሁ፣ ለከፍታ ነው የተዘጋብህ። ደስ ይበልህ። ከጌታ ጋር ጤናማ ሕይወት መኖርን አስተካክል እንጂ ለምን ታመምኩ፣ ለምን ተዘጋብኝ፣ ለምን ችግር ደረሰብኝ አይባልም በክርስትና። ከዘጋብህ እግዚአብሔር ለበጎ ነው። የልጆችን ነገር ከዘጋ ለበጎ ነው። ለክብር ሊያደርግ ነው። እግዚአብሔር ሞገስ ሊያመጣ ነው። ቅባት ሊመጣ ነው። ጸጋ ሊመጣ ነው። ተራራ ላይ ልትቀመጥ ነው። ሃሌሉያ። እንኳን ዘጋብህ፣ እንኳን ተዘጋብሽ። ይከፈታል ብቻ አይደለም ወንጌል፣ ይዘጋብሃል። እግዚአብሔር ስለሚወድሽ ነው። እግዚአብሔር ሲጥ ስለሚጠብቅሽ ነው። እግዚአብሔር ወደ ተሻለ ነገር ሊያደርስሽ ነው። እግዚአብሔር እንኳን ዘጋው። ዛሬ ከዚህ ምሽት ጀምሮ ንገሪው፣ እንኳን ዘጋ፣ እንኳን ጸሎቴ ተከለከለ። እግዚአብሔር ስለሚወዳችሁ ነው። እግዚአብሔር ፍቅር ነው። እግዚአብሔር ለሶስት ነገር ነው። በደንብ ስሙኝ። የመጀመሪያው ነገር ከክፉ ሊያስመልጥ ነው፣ አንተ ከማታውቀው ውሃ ጥፋት እንዳይወስድ ነው። በሁለተኛ ደረጃ ነገርህ ሊንቀሳቀስ ነው። ምን ነው ቆመ ነገሬ ያልክ ሰው ሊያንቀሳቀሰው ዘጋብህ። በቃ እንዴት? በራሱ አሰራር። ሃሌሉያ። ስራ የተዘጋባችሁ፣ ኑሮ የተዘጋባችሁ፣ ፋይናንሳችሁ የተዘጋ፣ የቤተሰባችሁ ነገር የተዘጋ፣ ነገር ሁሉ ለበጎ ነው። ሃሌሉያ። ከፍታ ላይ መጨረሻቸው አራራት ተራራ ላይ ነው የምትገኙት። ሃሌሉያ። ክብር ለጌታ የሆነ ኢየሱስ ጌታ ነው። አሜን። ጌታ ይባርካችሁ። ኢየሱስ ያድናል። እንኳን ዘጋው፣ እንኳን ዘጋ። እግዚአብሔር ይዘጋል፣ በደንብ አድርጎ ይዘጋል። መክፈት ብቻ አይደለም። ሃሌሉያ። ሼፓ ሮሳና ማጄላ ፖራ። በመዘጋት ያላችሁ አትዘኑ። በመዘጋት ያላችሁ አትቆዝሙ። ምን ነካኝ አትበሉ። የሐዘንን ጉርጉሮ አይደለም፣ የምስጋና ዜማ ለእግዚአብሔር። በተዘጋው በር ሆናችሁ እንደ ጳውሎስና እንደ ሲላስ አመስግኑ። እንኳን ዘጋብሽ ጳውሎስና ሲላስ፣ ዘጋባቸው እግዚአብሔር። ተዘጋ በቃ ለበጎ ነው። እዛ ቦታ ላይ ነፍሳት ሊያድን ነው፣ ሊበዙ ነው፣ ሊሰፉ ነው። አመስግኑ፣ ዜማ ዜማ አድርጉ፣ ዘምሩ ዘምሩ ነው ዛሬ የምላችሁ ለእናንተ ቅዱሳን ያለኝ። ተዘጋብኝ ሐዘን ማጉረምረም አይደለም፣ ዘምሩ። ጌታ ከፊታችሁ ወጥቷል። አንድ የተዘጋብህ እግዚአብሔር ከክፉ ሊያስመልጥ ነው። ሁለት እግዚአብሔር ያዘጋጀልም ወደፊት ሊወስድ ነው። በሶስተኛ ከፍታ ላይ ሊያስቀምጥ ነው እግዚአብሔር የዘጋው እንጂ ለበጎ ነው። እግዚአብሔርን ለሚወዱት ለሐሳቡም ለተጠሩት ነገር ሁሉ ለበጎ ነው። እግዚአብሔር ይባርካችሁ። አጭር ጸሎት እናደርጋለን። እናመሰግናለን በያለንበት ቦታ ላይ ሃሌሉያ። ቃሉ ለእኔ ነው ያላችሁ እግዚአብሔርን እናመሰግናለን አብረን በጌታ በኢየሱስ ስም። አሜን አሜን። ግሎሪ ግሎሪ። ታንክ ዩ ጂሰስ። እግዚአብሔር አመሰግናለሁ። ሃሌሉያ ሃሌሉያ። አመስግኑ እስቲ ባላችሁበት ጌታን ባርኩት። ሃሌሉያ። ክብር ለእግዚአብሔር ይሆን፣ ክብር ለእግዚአብሔር ይሆን፣ ክብር ለኢየሱስ ይሆን፣ ክብር ለበጉ ይሆን፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ አሜን። ክብር ስጡት ለኢየሱስ። ሃሌሉያ። አሜን። ጌታ ሆይ ተባረክ።
ከፍ ከፍ በል ጌታ ሆይ፣ ስለነበረን ጊዜ ስለ ቃል እናመሰግናለን። ክብሩን ሁሉ አንተ ውሰደው ጌታ። ከፍ ከፍ በል። በነገር ሁሉ በምስጋና ልጆች እንዲቆሙ እርዳቸው እግዚአብሔር ሆይ። በተዘጋ በር ያሉ እህቶችና ወንድሞች ሁሉ አንተ እንዲያመሰግኑ እርዳቸው። ነገር ሁሉ ለበጎ ስለሆነ፣ ነገራቸው ሊንቀሳቀስ ስለሆነ፣ ነገራቸው ወደፊት ሊሄድ ስለሆነ ጌታ እግዚአብሔር ሆይ ከፍታ ላይ ልታወጣቸው ስለሆነ ሁሉን ስለዘጋው አመሰግናለሁ። ክብር ሁሉ ለአንተ ይሆን። እግዚአብሔር ሆይ ተባረክ። ፍቅርነና ከፍ እናረጋለን። ስለነበረን ጊዜ ተባረክ። በኢየሱስ ክርስቶስ ስም እልልታ አምልኮ ለጌታ ስጡትና እንጨርሳለን። ሃሌሉያ። ገና የታመሙት ይነሳሉ።